በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች የእመቤታችን ቅድስት ድንግል ማርያም የአስራት የበረከት ልጆች የቅዱሳን ጻድቃን ሰማዕታት ሁሉ ወዳጆች ካለም ባልሆነ ከእግዚአብሔር በሚገኝ ፍጹም ሰላም እንደምን አላችሁ? እንደምን ሰነበታችሁ? እንኳን ለዚህ ለከበረች ባለ ጥምቀት ማደረሰን ስላደረሰን የሚያምላካችን አባታችን እግዚአብሔር ስም ይክበር ይመስገን። እግዚአብሔር እንደፈቀደ በወቅታዊ ጉዳይ ላይ ማማር ይሆናል ማለት ነው። ወረሰ ነገራችንን ወቅታዊ ጉዳይ አርገን ባለ ጥምቀት በሚደረሰ ነገር በዚያ ረሰ ነገር ላይ መጻፍትን ያነሳን ምስጢር ያመጣን በዚያ ሌላ አለችን የተወሰነች ደቂቃ ቆይታ እናረጋለን ማለት ነው። እግዚአብሔር አምላክ የኔ ባሪያውን አንደበት ያከናውን አልጭ አንደበቴን በመለኮቱ ጨነት ያጣፍጥ ለእናንተ ሰሚ ጆሮ አስተልቡና ሁላችን ደግሞ ምን ለወጥበትን ኃይል ያድለን። ይሰሚአት ሰምዑ ወይት ለብቡ መስማት ሰማላችሁ አታስተውሉም የተባለው ቃል እንዳይፈጸምብን መስማትን ሰምተን ማድረግና አድርግ ዘንድ አሁን እግዚአብሔር እምነት አብርሃማዊ ኃይል መልአካዊ ያድለን። በአለ ጥምቀት ነው ረሰ ነገራችን መደባችን በዚያ ላይ እንግዲህ መጻፍትን ያነሳን ያባቶችን ትምርተም ያመጣን እንቆያለን ማለት ነው። በአለ ጥምቀት በሚለው ረሰ ነገር ውስጥ መደቡስ ቢሆንም በሶስት ምናነሳቸው ሶስት መጨረሻ ላይ ደግሞ መጠቅላይ የሚሆን አሳባለን። አንደኛ ጥምቀት ምንድነው? ከጥምቀት በአልጌ ተያዙ ጉዳዮች እናነሳለን። ሁለተኛ ከተራ ዋዜማው ከሥርዓቱ የተነሳ ከተራ የሚስያም ያለው ከጾምነቱ ደግሞ የተነሳ ጋሃድ የጾሙስን ጋሃድ ነው። ስለዚህ ጋሃድን ከተራን ጥምቀቱ ደግሞ ለ11 ነውና ከተራም ጋሃድነትም ለ11 ስለሆነ ጥምቀትን ደግሞ ከሌሎቹ ሰፋ አድርገን እናነሳና መጨረሻ ላይ ዋና ላማው በአሉን አክብረን ከእግዚአብሔር የምናገኘው ነው ዋጋ በረከትን ምንቀበልበት እንዲሆን በምን መልክ በአሉን ማክበር ይገባል በአሉን የተመለከተ ጉዳይ እናነሳለን ማለት ነው። እግዚአብሔር አሁንም ማስተዋሉን ጠውን ያድላል። እንግዲህ መጀመሪያ የምናነሳው ከርዕሰ ነገር መደብ ካደረግነው ነው ጥምቀት ነው ጉዳዩ ወቅታዊ ጉዳይ ነው። አሁን ጥምቀት በዓልን እናከብር ያለንበት እንግዲህ መግባት መውጣት የሚደረግ ዝግጅት ላይ ስለሆነን ጥምቀቱን እናነሳና እንጀምራለን ማለት ነው። በመጀመሪያ ጥምቀት ማለት አጥመቀ ነው። ግስር ያለው ቀት እንዲኖረን ከጊዜው የተነሳ ያንዳንዱን ነገር ማፍታታት አይቻልም፣ ግን አጥመቀ ነው ግሱ። ጥምቀት ደግሞ ሳቪዘር ይባላል። እርባታ አለው። በእርባታ የእርባታ ስሙ ሳቪዘር ይባላል። ስብከትን፣ ምጽአትን እነዚህን የመሳሰሉ ስሞች እንደማለት ነው። ስለዚህ ጥምቀት አጥመቀ ከሚል ግስ ወጥቶ ጥምቀት የሚል ሳቪዘር ስም አለው የእርባታ ስም። ከዚያ በኋላ ደግሞ ስናነሳቸው አንዳንድ ምስጢራትን እንግዲህ ነገር ሳናረቅ የተወሰነ ደቂቃ ስላለ ነገር ሳናረቅ ምስጢር ሳናጠልቅ እናንተ ለልትሰሙት በሚቀላችሁ መልክ ከዛ በኋላ ለማስተዋወስም ደግሞ በሚረዳችሁ መልክ ብዙ ነገሮቹን ቀለል ባለ መልክ እናረጋቸዋለን። ከቁጥር ጋር የተያዘ እናርገው ብዙ ሰው ለመረዳት እንዲመቸው ስትሰሙም እንዲቀላችሁ ከዚያ በኋላ ደግሞ ለማስተዋወስ በሚረዳ መልክ እንዲሆን ከሶስት ቁጥር ጋር የተያዘ ምስጢር እናነሳና ጥምቀትን የከተራንም የጋሃድንም ጉዳይ እናነሳለን በዚያ ማለት ነው። ጥምቀት ጌታችን መድኃኒታችን ኢየሱስ ክርስቶስ አብነት አርአያ ሊሆነን የኛ ጸጋ ልጅነትን እናገኝበት የልጅነት ጥምቀትን ሊሰራልን የተጠመቀውን ጥምቀት እንግዲህ እሱን መሰረት አድርገን የምናከብረው በዓል ነው። ጥምቀት ምስጢርም ነው፣ አንድም ደግሞ በዓለም ነው። በምስጢርነቱ እንማራለን፣ እንፈጽማለን፣ በበዓልነቱ ደግሞ የሚከበረም ነው። በዓልነቱ ጌታችን ዘጠኝ አበይት በዓላት አሉት፣ ዘጠኝ ንዑሳን በዓላት አሉት። ከዘጠኙ ታላላቅ በዓላት ውስጥ አንዱ ጥምቀት ነው። ደረጃው በራሱ ቅደም ተከተሉ በራሱ በዓልነት ላይ ሶስተኛ ደረጃ ነው የሚይዘው። ይሄ እንዲሁ ገጠመኝ አይደለም። እንግዲህ ቤተክርስቲያን እንዴት ገጠመልኝ ብላ የምትደነቅበት ነገር አይደለም። እያንዳንዱ ነገር ስርዓት ያለው እንዲሆን ተፈልጎ የተደረገ ነገር ስለሆነ እሱንም እያነሳ እንደነቃለን። ከዘጠኙ ጌታችን ታላላቅ በዓላት ውስጥ ሶስተኛው ጥምቀት ነው። ሶስተኛውን አሁን እናያዘው ቁጥሮቹን ከቁጥር ጋር እያያዝን ነው ለማስታወስ እንዲመች ማለት ነው። በምስጢርነቱ እንፈጽመዋለን ብለናል፣ በበዓልነቱ ደግሞ እናከብረዋለን። ስለዚህ ምስጢር የሚፈጸም ምስጢር ነው፣ የሚከበር በዓል ነው ጥምቀት ማለት ነው። ምስጢራት ላይ ደግሞ ሁለት ምስጢራት ላይ ይነሳል ጥምቀት። አምስት አእማደ ምስጢራት አሉ፣ ሰባት ምስጢራተ ቤተ ክርስቲያን አሉ። ስለዚህ አእማደ ምስጢራትም ላይ ደግሞ ደረጃው ወይም ቅደም ተከተሉ ሶስተኛ ላይ ነው። የመጀመሪያው ነገረ ስላሴ አለ፣ ነገረ ስጋዌ አለ፣ ከዛ ሶስተኛ ላይ ነገረ ጥምቀት አለ። አሁንም ሶስተኛ ደረጃ ላይ ነው። ይሄ ገጠመኝ አይደለም። ዘጠኝ በዓላትም ላይ ደግሞ ሶስተኛ ደረጃ ላይ ነው። ዘጠኙ በዓላት የመጀመሪያው ጽንሰት ነው፣ ብስራት የሚባለው። ሁለተኛው ደግሞ ልደት ነው። ሶስተኛው ደግሞ ጥምቀት ነው። ስለዚህ ይሄ ሶስት ቁጥር ላይ በምስጢራትም በበዓላትም ላይ ሶስተኛ ቅደም ተከተል መያዙ እንዲሁ ቤተክርስቲያን ገጥሞላት የምትደነቅ ሳይሆን እንዲህ እንዲሆን የተፈለገ እንደሆነ ልናውቅ ይገባል። ኋላ ላይ ከሶስት ቁጥር ምስጢር ጋር የተያዘው ነገር እያነሳን እናመጣለን። ስለዚህ ጥምቀት ምስጢር ነው፣ ይፈጸማል፣ እንማረዋለን፣ እንጠብቀዋለን፣ በዓል ነው፣ እናከብረዋለን። አሁን የበዓልነቱ ነገር እናነሳሳ፣ በዓልም ስለሆነ ማለት ነው። በበዓልነቱ እንግዲህ ጌታችን ዘጠኝ አበይት በዓላት አሉት፣ ዘጠኝ ንዑሳን በዓላት አሉት። ከዘጠኙ አበይት በዓላት ሶስተኛ ቅደም ተከተል ያለ ጥምቀት ነው።
እንግዲ በዓላት ቤተክርስቲያን በዓላቶቿን ስታከብር ይያርግ ይወርድ የሚባላል ያው ከዕለቱ የተነሳ ማለት ነው የማይወጡ የማይወርዱ በታወቁለት የሚከበሩ ማለት ነው ከነዚያ በዓላቶች ውስጥ አንዱ ጥምቀት ነው አመት አመት ሁሉ ጊዜ ጥር 11 ይከበራል ዝቅ ብሎ 7 10 አይከበር 7 8 አይከበርም ከፍ ብሎም ደግሞ ጥር 20 ጥር 30 እናከብረው በታወቀ ቀን በማይለወጥ ቀን ዕለቱን ይለቃል ቀኑን ግን አይለቅም ስለዚህ በዚህ በታወቀ ቀን ይያርግ ይወርድ ሞጣት ሞረድ የሌለባቸው በታወቀ ቀን ከሚከበሩ የቤተክርስቲያን በዓላት አንዱ የጥምቀት በዓለ ጥምቀት ነው ሁለተኛ ቤተክርስቲያን ካሏት በዓላት ውስጥ ደግሞ ሌሊት ሌሊት ቅዳሴ የሚቀደስባቸው አሉ ሌሊት ቅዳሴ ገብተ ሌሊት ምን ወጣበት ማለት 6 ሰዓት ቅዳሴ ይገባል ያው ሰረሆተ ህዝብ የሚሆነው ደግሞ ያው ሌሊት ላይ ሆና 9 ሰዓት ሌሊት ተገብቶ ሌሊት የሚወጣባቸው በዓላቶች አሉ ውስን በዓላት ናቸው ከነዚያ በዓላት ውስጥ ሌሊት ገብተ ሌሊት እንወጣለን ብዙዎች ሰዎች ጥምቀት መች እንደሚከበር ጥምቀት ቅዳሴው መች እንደሆነ አያውቁም እና ምናልባት ማስቀደስ የሚፈልጉ ሰዎች ጥምቀትን ከዋዜማው በ10 ስለሆነ ጋሃድ ስላለው እሱ ይቀደሳል 6 ሰዓት ቀን ይገባል 9 ሰዓት ይወጣል ከዚያ በኋላ ከሰዓት በኋላ ወደ አብህር ተመጥማቃቱ ይወርዳሉ ታቦታቱ ማለት ወደ መጠመቂያዎች ባህሮቻቸው ይወርዳሉ ማለት ነው 10 ለ11 ግን ለበዓሉ ለ11 ለበዓሉ የሚቀደሰው ሌሊት ላይ ነው ስለዚህ ሰዎች ማስቀደስ የሚፈልጉ ምዕመናን በዚያ ሌሊት መተው ነው ማስቀደስ የሚችሉት ማለት ነው ስለዚህ ሌሊት 10 ለ11 ሌሊት ይቀደሳል ቤተክርስቲያን ከመታከብራቸው ሌሊት ከመትቀደስባቸው በዓላቶች ውስጥ አንዱ ጥምቀት ነው ማለት ነው እንደ በዓልነቱን سنመለከት ሌላው በዓላት እግዚአብሔር ሰዎች ተሰብስበው እግዚአብሔርን በምን ደስ እናሰኘው ብለው ያመጡት ጉዳይ አይደለም በዚህ በኦሪት ዘጸአት ምዕራፍ 5 ቁጥር 1 ላይ በዓለን ያድርግልኝ ዘንድ ህዝብ የለቀቅ እግዚአብሔር ሙሴና አሮንን ባወቃገነንቶ እስራኤልን ከግብጽ ነጻ ሊያወጣ ሙሴን የላከላከው ለፈርዖን እንዲናገረው ከነገረው ነገር አንዱ በዓለን ያድርግልኝ ዘንድ ህዝብ የለቀቅ ነው ስለዚህ እስራኤላውያን ከግብጽ እንዲወጡ የተፈለገበት ምክንያት አንዱ ምክንያት እንዲሁ በበረሃ እንዲሁ እንዲኖሩ ሳይሆን ስርዓት እንዲሰራላቸው በዓለን እንዲያከብሩ ነው ሶስት የተነገሩ ነገሮች አሉ አንደኛ እንዲያገለግልኝ ህዝብ የለቀቅ ሁለተኛ በዓለን እንዲያድርግልኝ ሶስተኛ ደግሞ እንዲያመልከኝ የሚል ነው ስለዚህ አንዱ ከሶስቱ ነጥቦች አንዱ በዓለን እንዲያከብርልኝ ነው ስለዚህ እግዚአብሔር እስራኤላውያን በግብጽ በዓሉን እንዲያከብሩለት አላደረገም ከግብጽ ከወጡ በኋላ ደም ከዚህ ከሶስት ወር በኋላ ነው ስርዓት የተሰራላቸው ከግብጽ ከራቁ በኋላ ከወጡ ከአንድ ሳምንት በኋላ አይደለም ከሁለት ሳምንት ከወር በኋላ አይደለም ከግብጽ እስኪርቁ ድረስ ተጠብቋል ሲና ሲደርሱ ሶስት ወር ፈጅቶባቸዋልና ከግብጽ ከራቁ ከሶስት ወር ጉዞ በኋላ ነው ስርዓቱ የተፈጸመውና ምን ያህል ከግብጽ እንድንርቅ እግዚአብሔር አምላክ ፈቃዱ እንደሆነ እንመለከት ግብጽ ምሳሌ የኃጢአት ምሳሌ ናት ግብጽ ስለዚህ እግዚአብሔር በዓላቶቹ እንዲከበሩለት የሚፈልገው በንስሐ ነው በነጻነት እስራኤላውያን ከግብጽ እንዲወጡ ነጻ እንዲሆኑ የተፈለገው በዓሉንም እንዲያከብሩለት ነው ስለዚህ እግዚአብሔር ለምን በዓሉን በነጻነት እንዲከበር ፈለገ ነጻነት እንግዲህ ከነሳ ኃጢያት ከነሳ ባር ከኃጢያት ባርነት ነጻ ወጥተን በነሳ በነጻነት እናከብራለን ብዙዎቻችን የከለባችንም ከማስተዋል የራቀው ጉዳይ ምንድነው ብዙ ሰው ገዳም ሲሄድ ወይ ሱባኤ ለማያዝ ወይ ደግሞ ጸበል ለመጠመቅ ሲፈልግ ነው ንስሐ እንደሚገባ የሚያስበው በጣም ብዙ ምዕመን የነሳ ጉዳይ ከጉዳዮች ጋር ሲገናኙ አንደኛ ጉዞ ለመሄድ ወይ ደግሞ እዛ ሱባኤ ለማያዝ ገዳም ሲሄድ ወይ ደግሞ ለመጠመቅ ብቻ ነው መግባት እንዳለበት የሚያስበው ነገር ግን በጣም የተረሳና ከኛ ልብ ማስተዋል የራቀው ሰው በዓል ለማክበር ንስሐ መግባት አለበት ግዴታ ነው ምክንያቱም ሰው ግብጽ የምትመሰለው በኃጢያት ነው ሰው ከግብጽ መውጣት አለበት እግዚአብሔር የባላት ስርዓት የሰራው እስራኤላውያን በዓሉን እንዲያከብሩለት ስርዓት የሰራላቸው ከግብጽ ከወጡ በኋላ ነው ይሄ ነጻነት ይባላል እግዚአብሔር ማገልገል ነጻነት ነው ስለዚህ ሰው ለማገልገል ሌላው ይቀርና ሰው አገልጋይ ለመሆን ንስሐ መግባት አለበት ስርዓት አምልኮ ለመፈጸም ለመቁረብ አይደለም ሰው ለማስቀደስ ንስሐ መግባት አለበት ብዙ ሰው የሚመስለው ለመቁረብ ነው ንስሐ መግባት ያለበት የሚመስለው ቅዳሴ ስርዓት አምልኮ ነው ስለዚህ እግዚአብሔር ከተናገራቸው ነገሮች አንዱ ምንድነው ያመልኩኝ ዘንድ ህዝብ የለቀቅ ነው ስለዚህ እግዚአብሔር ነጻ ወጥተው ነው እንዲያመልኩት የፈለገው ስለዚህ ስርዓት አምልኮ የሚፈጸመው በነጻነት ውስጥ ነው በኃጢአት ባርነት ውስጥ ነው መፈጸም አይቻል ስለዚህ ብዙዎቻችን ይመስለን ከመቁረብ ጋር ነው ንስሐን የምናገናኘው ለቁርባን ብቻ ሰው ሊዘጋጅበት የሚገባው ስርዓት ይመስላል ምስጢር ይመስላል ነገር ግን ለቁርባን ብቻ ሳይሆን ለማስቀደስ ቤተ መቅደስ ገብቶ አስቀድሶ ለመውጣት ብቻ ራሱ ንስሐ መግባት አለበት ስለዚህ ስርዓት አምልኮ ለመፈጸም አገልጋይ ለመሆንና በዓል ለማክበር ንስሐ መግባት አለበት ሰው ማለት ነው ስለዚህ በዓልን ስናከብር ከኃጢአት ባርነት በግብጽ ከመትመሰል ኃጢአት ርቀን ርቀቱ በራሱ ተመልከቱ ቀድም እንዳል ከግብጽ እንደወጡ ስርዓት አልተሰራላቸው 3 ወር ጠብቋቸዋል ከግብጽ እስኪልቁ ድረስ እግዚአብሔር በዙሪያ በፍልስጤም ሲሆን በዙሪያ መንገድ ነው የወሰዳቸው ስለዚህ ያንዳንዱ ነገር እግዚአብሔር በዓላቱ ሲከበሩ ከግብጽ እንድንርቅ ከኃጢአት ርቀታችን በጣም ፍጹም ሆኖ በዓል እንድናከብር ይፈልጋልና አንዳንድ ጉዳዮች መጨረሻ ላይ በዓሉ እንዴት እናክብር የሚል ራሱን የቻለ 2-3 ነጥብ እናነሳለን ነገር ግን ጥቂት ደቂቃ ስላለ የደቂቃ ቀጠሮ መስጠት አይመችም በኋላ እናነሳለን ማለት በደጁ ነገር ሲያደርሰን አንዳንድ ነገሮችን ማንሳት ስላለብን ስለዚህ እግዚአብሔር በዓልን ያድርግልኝ ዘንድ ብሎ ፈቃድ እግዚአብሔር ያለበት ትእዛዝ እግዚአብሔር ያለበት ነው ስለዚህ በዓላት
እንዲ ሰውች እግዚአብሔር ለማስደሰል የጀመሩት ሐሳብ አይደለም ፈቃድ እግዚአብሔር ያለበት ነው ስለዚህ በዓልን አለማክበር አንድን ፈቃድ እግዚአብሔር እንደመጣስ ነው ፈቃድ ሰው በዓል ማክበር ግዴታ ነው በዓል ማክበር በወሊት እስከ ማስቀሰፍ ይደርስ ነበር ልጆች ወጥተው ይታዩ ነበር በሶስት በዓላት ማለት ነው ልጆቹ እግዚአብሔር አምላክ ትእዛዝ አዘዘውና በዓላትን አለማክበር መብት የሚመስለው ሰው አለ በዓል ማክበር ግዴታ ነው ሁሉም ሰው ክርስቲያን የሆነ ሁሉ እድሜ ወይ ደግሞ በጤና ምክንያት በእድሜ ምክንያት በበሽታ ምክንያት በታወቀ ምክንያት መውጣት ያልቻሉ ሰዎች ካልሆነ በስተቀር ፈቃድ የለውም በዓል ለማክበር ፈቃድ የለም ግዴታ ነው ስለዚህ በዓላት ሁሉ ልናከብራቸው ምንገደድባቸው ናቸው ፈቃድ ፍላጎት የላቸውም ግዴታዎች ናቸው ማለት ነው በዓላትን ማክበር ስለዚህ የጥምቀት እግዚአብሔር ፈቃዱ ሆኖ ጥምቀትን ብቻ ሳይሆን በዓላቱ ሁሉ እግዚአብሔር ፈቃዱ ሆኖ እሱ ራሱ አዞ የተሰራ ስራ ስለሆነ በእግዚአብሔር ተዛዝ ነው በዓላትን ማክበር ፈቃድ እግዚአብሔር እንደመፈጸም ነው እግዚአብሔር የሚያስደስት ለበዓሉ የሚስማማው ነገር ስናደርግ ማለት ነው ስለዚህ በበዓልነቱ ሄኔን ካነሳን እንግዲህ በሚስጥርነቱ ራሱን ችሎ ቤተክርስቲያን በመደበኝነት ምርት ተሰጣለች ስለዚህ ያን ቤተክርስቲያን መተልን ማር ይገባል አሁን በበዓልነቱ ዙሪያ መናነሳቸው ንጥቆች ስለሚሆኑ ነው እንግዲህ ከቁጥር ጋር ከጥምቀት ጌታ ያዙ ነገሮችን ከቁጥር ጋር ያያዘ እንድናነሳ አንድ አራት ቢበዛ አምስት ንጥቆች እናነሳለን ማለት ነው እንግዲህ የመጀመሪያው ጥምቀት ቀደም ያነሳ ነው አምስተኛ ላይ አምስቱ አይማደ ምስጥራት አሉ ሶስተኛ ደረጃ ከአምስቱ ሶስተኛ ደረጃ ላይ ነው ያለው አንድ ሁለተኛ ደግሞ ሰባቱ ምስጥራት ቤተክርስቲያን አሉ ከሰባቱ ምስጥራት ቤተክርስቲያን ሶስተኛ ላይ ነው ያለው ጥምቀት ሜሮንና ጥምቀት ሰው የመጀመሪያ ደረጃ ላይ ነው ያለው ይቅርታ የሰባቱ ምስጥራት ላይ በመጀመሪያ ለት ሰው ይጠመቃል ከዚያ ደግሞ ምስጥረ ሜሮን ይፈጽማል ከዚያ ደግሞ ቁርባን የቁርባን ምስጥር አለ ስለዚህ አማደ ምስጥራት ላይ ሶስተኛ ደረጃ ላይ ይዛል ማለት ሰባቱ ምስጥራት ቤተክርስቲያን ላይ በአንደኛ ደረጃነት ላይ ያለ ነው ማለት ነው ምስጥራት ይፈጸም እንግዲህ በአምስቱ አመደ ምስጥራት ላይ ጌታችን አብነት አራያ ለሆነ ለኛ ስርዓት ሊሰራልን የተጠመቀው ጥምቀትና ከዚያ ዙሪያ ጋር በዚያ ዙሪያ የሚነሱ ጉዳዮች የሚዳሰሱበት ነው ሁለተኛው ሰባቱ ምስጥራት ቤተክርስቲያን ላይ ደግሞ አምስቱ አመደ ምስጥራት ላይ ያነሳነውን በጌታችን ያገኘነውን ይህን ስርዓት እኛ ደግሞ በአርባ በሰማንያ ቀን ፈጽመን ጸጋ ልጅነትን አግኝተን ሀብተውልና ስመ ክርስትና ምንቀበልበት ክብር ምናገኝበት መንግስተ እግዚአብሔር ምንገባበት ምስጢር ነው ማለት ነው ስለዚህ ምስጢራትም ናቸው ምስጢራትነቱ በቤተክርስቲያን ቀርበን እንማራለን በዓልነቱን በዚህ መልክ እናያለን ማለት ነው ኢየሱስ ከሶስት ቁጥር ጌታ ያዘ ጉዳዩ ሌላው በጌታችን የተጠመቀው በ30 አመቱ ነው 30 አመት ማለት 3 10 አመታት ማለት ነው 3 10 አመታት በፍጹም ቁጥር ከሚነሱ ቁጥሮች አንዱ 7 ቁጥር ይነሳል ለእስራኤላውያን ማለት ነው 10 ቁጥርም ይነሳል ፍጹም ቁጥር ከሚባሉት ውስጥ አንዱ 10 ቁጥር ስለዚህ 10 ቁጥር ጌታችን 3 10 አመታትን ካሰለፈ በኋላ ማለት ነገር በሶስት ይጻናል ያው ስመክሌቱ በሰለስቱ ሰማይት ይቀቡን ሁሉ ነገር በሁለት ሶስት ምስክራፍ ነገር ይጻናል እንዴ አንድ ምስክር ሶስት ሲሆን ፍጹም ምስክር ይባላልና አንዱ 10 ቁጥር በራሱ ፍጹምነትን የሚገልጥ ነው 3 10 መሆኑ ደግሞ በፍጹም የምስክርነት ድሜ ላይ ጌታችን የመጠመቁ ምሳሌ ተደርጓልና አንዱ ምናነሰው ከጥምቀት ጌታ ያዘ ኢየሱስ ቁጥር ምስጢር በሶስት 10 አመታት ላይ ጌታችን መጠመቁን እናነሳለን ሌላው ሶስት አመሰራረት አሉ ጥምቀት ሲመሰረት በሶስት መንገድ ነው የተመሰረተው አንደኛ በመጠመቅ ነው አሁን ይሄን በዓሉን እናከብርበት ጉዳይ ማለት ነው ሁለተኛ ደግሞ በትምህርት ነው የዮሐንስ ወንጌል ምዕራፍ 3 ኒቆዲሞስ ሌት እየመጣ ይማር የነበረው ኒቆዲሞስ ትምህርት ተሰጥቷል ምስጢረ ጥምቀት ማለት ነው ይሄ ትምህርት ነው ሶስተኛ ደግሞ ትእዛዝ ነው ሂዱ ብሎ ሁሩ ትእዛዝ ነው እንግዲህ ሂዱ አዛብን በአብ በወልድ በመንፈስ ቅዱስም ያጠመቃቸው ያዝዝኳችሁ ሁሉ እንዲፈጽሙ ያስተማራችኋቸው ደቀ መዛሙርት ያድርጓቸው ትእዛዝ ነው ሂዱ ሁሩ ትእዛዝ ነው ትእዛዝ አለበት ትምህርት አለበት ተግባር አለበትና በሶስት ጉዳዮች ሁኔታዎች የተፈጸመ ምስጢር ነው ማለት ነው ሌላው በጋህድ የታወቀበት እንግዲህ ነገረ ስላሴ በግልጥ የማይታወቅ የነበረ ነገረ ስላሴ ጌታችን በሚጠመቅ ሰዓት እግዚአብሔር አብ የባህሪ አባቱ እግዚአብሔር መስክሮለታል አንድም ጌታችን ተጠምቆ አገልግሎት ከመጀመሩ በፊት በባህሪ አባቱ ባ ምስክርነት ተሰጥቷል ማለት ነው አንድ ሰው አገልጋይ ከመሆኑ በፊት ብዙ አሁን ቤተክርስቲያን ምስክርነት ማትሰጣቸው አገልጋዮች አሉ ብዙ ቤተክርስቲያን የተፈተነቻለችው አንድም ከዚህ ቤተክርስቲያን ዕቅና አለው ተብሎ ዕቅና የሌለው ሰው ምስክርነት የሌለው ሰው ቤተክርስቲያን ለማገልገል ይነሳልና የትኛውም አገልጋይ በማስተማርም ይሁን በተለያየው አገልግሎቶች ከአንድ ደብር ወይ ደግሞ በቤተክርስቲያን ስር ካለ አንድ እንግዲህ የቤተክርስቲያን ደብር ዕቅና ሊሰጠው ይገባል ወይም ደግሞ ሊሰናበት ይገባል መሰናበት ማለት አገልግል ተብሎ ሊፈቀድለት ይገባል ጌታችን መድኃኒታችን ኢየሱስ ክርስቶስ ከተጠመቀ ከማገልገል የማስተማር አገልግሎቱን ከመጀመሩ በፊት እግዚአብሔር መስክሮለታል የምወደው ልጅ ይህ ነው ተብሎ ስለዚህ አገልግሎት ምስክርነት ይፈልጋል እንዲወጥቶ የቤተክርስቲያን ልጅ ነው ብሎ ማስተማር አይገባምና
ከቤተ ከታወቀች ቤተ ክርስቲያን ዕቅና ፈቃድ የተሰጠው ሰው የተሰናበተ ሰው ሊሆን ይገባዋል። ይሄ አንድ አብነት የሚሆን ነገር ነው። ጌታችን ሲጠመቅ አብ በደመና መሰከረለት። መንፈስ ቅዱስ ከዮሐንስ ከተለየ ከውሃ ከወጣ በኋላ በነጭ ርግብ አምሳል ተገልጦለታል። ስለዚህ አብ ወልድ መንፈስ ቅዱስ ነገረ ሥላሴ በጋድ በግልጥ የተረዳበት የታወቀበት ነው። ሌላው 3 ቁጥር ይሄ ነው። ሌላው በኦሪት ምሳሌ ከሆነው እስራኤላን ኤርትራ ባህር ሲሻገሩ ባህሩ ለሶስት ነው የተከፈለው። ብዙ ጊዜኛ ፊልሞችን ስለምንመለከት ወደም መጻሕፍትን በቁጥር ስለማያስቀምጥ ቃል በቃል መጻሕፍ ቅዱሱ አንድ ቦታ የተከፈለ ይመስልናል። ባህር ኤርትራ የቀይ ባህር ማለት ነው። ነገር ግን የተከፈለ 3 ቦታ ነው። ሶስት ቦታ መከፈሉ ነገረ ሥላሴ በሐዲስ ኪዳን ነገረ ሥላሴ እንደሚገለጥ ነገረ ሥላሴ በግልጥ በጥምቀት ቢታወቅም በኦሪት ግን በተለያየ ምስጢራት ይገለጡ ነበር፣ ሰዎች መረዳት ባይኖራቸው ማለት ነው። ስለዚህ ባህር ኤርትራ ለሶስት መከፈሉ በኋላ ላይ በዮርዳኖስ ጌታችን ሲጠመቅ ነገረ ሥላሴ እንደሚገለጥ ማሳያ ነበር። አንድም ለአራት ተከፈለ የሚባሉ ለአራት ተከፈለ ቢባልም አራት ወንጌላውያን ሶስቱን የጥምቀት ሶስቱ አብ ወልድ መንፈስ ቅዱስ የተገለጡበት ነገረ ጥምቀትን የማንሳታቸው የማውሳታቸው የመጻፋቸው ምስጢር ነው። ከዚህ የተያዘ ነው ነገረ ጥምቀት የሚነሳው ማለት ነው። ስለዚህ እንደ በዓልነቱ እያንዳንዱ በሶስት ቁጥር ያነሳነው ምስጢር ሰፊ ትምህርት ይፈልጋል። ዛሬ ግን የተሰፈረ የተወሰነ ደቂቃ ስላለን በበዓልነቱ ይሄን እናንሳ። ሌላው ከተራ ነው። ጥምቀት በ11 ነው። እንግዲህ ሌላው ጌታችን የተጠመቀው ጥንቱ አለቀቀም። ማክሰኞን ቢለቅ ዕለቱን ይለቃል ቀኑን ለመጠበቅ ሲል። ስለዚህ ማክሰኞን የተጠመቀው ጌታችን ግን ክብረ በዓሉ ሰኞም ሮብም ሐሙስም በአሁኑ የምናከብረው ቅዳሜ ላይ ነው ማለት ነው። ስለዚህ ቀኑ ዕለቱ ሊለቅ ይችላል፣ ቀኑ ሊጠበቅለት እንዳይወጣ እንዳይወርድ ማለት ነው። ስለዚህ ማክሰኞ ተጠመቀ ጌታችን። ዘመኑ ሉቃስ ነው፣ ዕለቱ ማክሰኞ ነው። ሰዓቱ ደግሞ 10 ሰዓት ሌሊት ላይ ለ11 ማለት ነው። ጌታችን ጥንቱ በዚህ ነው የተጠመቀበት። ይሄ በዓለ ጥምቀት ዋዜማ አለው። ዋዜማው ከምስጢራት አፈጻጸሙ የተነሳ ከተራ የሚል ስም አለው፣ ስርዓቱ ሲፈጸምለት ማለት ነው። ከዛ በኋላ ጾሙ ደግሞ ጾም ያለው ነው። ጾሙ ደግሞ ጋህድ ይባላል። አስቀድመን ከተራ እናንሳና ከዛ ወደ ጋህዱ እንገባለን ማለት ነው። ከተራ ከተረ፣ ከለለ፣ ጋረደ የሚሉ ትርጓሜዎች ይኖሩታል ማለት ነው ከግዝግስ ሲገኝ። ስለዚህ ከተራ ማለት በቃ መከለል፣ መገደብ፣ እነዚህ ተያያዥ ጉዳዮችን ውሃን መከተር፣ መገደብ፣ ማቆም የሚሉ ተያያዥ ጉዳዮችን የሚያነሳ ነው። ስለዚህ ከዚህ ስርዓት ጋር ተያይዞ ነው ከተራ የሚባለው። ማለት ግዕዝ ነው፣ የግዕዝ ቃል ነው። የተነሱ ነገስት በነገስታት ጊዜ አሁን እንዳለው ሲጀመር አሁን ባለው ስርዓት የተጀመረ አይደለም። በተለያዩ ዘመን የተነሱ ነገስታት ስርዓቱን እያጸኑ የነበረውን እያጸኑ ከዚያ በኋላ ስርዓቱን እያሰፉ እዚህ ዛሬ ያለንበት በምናየው መልክ ስርዓቱ እንዲሆን ሆኗል ማለት ነው። እንግዲህ አቡነ ተክለ ሃይማኖት ታላቁ ጻድቅ አባታችን አቡነ ተክለ ሃይማኖት መንፈስ ቅዱስ ባሳሰባቸው መሰረት በእሳቸው አሳሳቢነት የተጀመረ ጉዳይ አለ ከዚህ ከጥምቀት ጋር ተያይዞ ማለት ነው። እሳቸው ያሳሰቡትን ጉዳይ ደግሞ አጼ ይኩኖ አምላክ እንዲቀጥል ስርዓቱ እንዲቀጥል አደረጉ። ከዚያ ከእሳቸው በኋላ የተነሱ ደግሞ እና አጼ ገብረ መስቀል በዓሉ የአደባባይ በዓል እንዲይዝ አደረጉት፣ እንሰፋ አደረጉት። ከእሳቸው በኋላ የተነሱት በ15ኛው መቶ ክፍለ ዘመን አጼ ዘርዓ ያዕቆብ ደግሞ የተለያዩ ስርዓቶች ሰርተውለታል። አንደኛው ዕለቱን ሄዶ ዕለቱን እንዳይመለስ ይልቅ በዋዜማው በ10 ሄዶ አድሮ በ11 እንዲመለስ አንድ፣ ሁለተኛ ሲመለስ ደግሞ በሄደበት መንገድ እንዳይመለስ በኪደተ እግር እየባረከ እንዲመለስ ስራ ተሰርቷል ማለት ነው ጥምቀት። ከዚያ በኋላ እና አጼ ናኦድም ህዝቡ ከቤተ መቅደስ ከከበረ መንበሩ ተነስቶ ታቦቱ ወደ ምጥማቅ ወደ አብህርተ ምጥማቃት ወደሚባሉ ደግሞ ወደ መጠመቂያ ባህር ይባላል እንግዲህ የሚያርፍበት ማለት ነው። ወደዚያ ባህር ሲነሳ ህዝቡ አጅቦ እንዲሄድ ሲመለስም ደግሞ አጅቦ እንዲመለስ አዋጅ ነግረዋል። አዋጅ ነው፣ ትእዛዝ ነው። ስለዚህ በዚህ አዋጅ አማካኝነት ህዝቡ ሁሉ አብሮ ይሸኛል። ታቦቱ ሲያድር ታቦታቱ ባደሩበት የመጠመቂያ ባህር እዛ ላይ አብሮ ምዕመኑ ያድራል። በአራቱ ማዕዘን ከቦ ያድራል። ሲመለስ አብሮ በሀሌታ ሊቃውንቱ እንግዲህ በእልልታ በሆታ እያደረጉ ወንድ ሴቱ ይመልሱታል ማለት ነው። የከበረ ታቦቱን ወደ ከበረ መንበር ወደ ቤተ መቅደሱ ማለት ነው። በዚህ መልክ ነው ከተራ ስርዓት። እንግዲህ ከተራ ከሰዓት በኋላ ቅዳሴ ጾም ስለሆነ ቅዳሴ ከሰዓት ይቀደሳል። የሚገባው ስርዓት አለ በመዘምራኑ፣ ያ እየተዜመ ይወጣል። ከሰዓት ነው ስርዓቱ የሚፈጸመው ማለት ነው። ወደ ባህረ ጥምቀቱ ይሄዳል ማለት ነው። እንግዲህ እያንዳንዱ ነገር ምስጢራት አለው። ቤተክርስቲያን ውስጥ እንዲሁ እንግዳ የሆነ የገጠመ ነገር የለም። እንዲሁን የታሰበበትና እየሆነ ያለ ነገር ነው ማለት ነው። እንግዲህ ምሳሌነቱ ምንድን ነው? እስራኤላውያን ከግብፅ ከወጡ በኋላ ሲወጡ ሁለት ባህር ነው የተሻገሩት ከናን ለመግባት፣ አንድ የኤርትራ ባህር፣ ሁለተኛ ደግሞ የዮርዳኖስ ባህር ነው። ከግብፅ ሲወጡ ባህር ኤርትራን ሲሻገሩ ታቦተ ጽዮን አልነበረችም፣ የቃል ኪዳን ታቦት አልተሰራላቸውም። ከዚያ በኋላ ግን ሙሴ ሞቶ ሞአብ ምድር ላይ ገቡ። ግን ቃዴስ በርኔ ላይ ሙሴ ትንሽ ከእግዚአብሔር ጋር እግዚአብሔርን አስቀይሞ አሳዝኖ ነበርና ቃዴስ በርኔ ላይ ባሳዘነው ምክንያት ሞአብ ምድር ሲገባ ናቦ ተራራ ላይ ሞቷል ሙሴ።
كزيا وحالا تتكتو ياسو بمراجو سات كاي يوردانوس مادون متغنيو كنعان يوردانوسن سيشاغرو گن سينا ترارا لاي وي سينا مدربا دالاي يقال كيدان تاغو سلت سراچلاچو كزيا وحالا بحر يوردانوسن سيشاغرو كايناتو كفيت كوال ارات كاينات بملوگياو ملوگياون يميزو كاناتالو اسون تشكمو تشاغرو على معناتو سيشاغرو بحر يوردانوسن سيشاغرو كايناتو شيرقطو ياو لي وتتمق اغري هومو ميلا የካህናት እግሮቻቸው እንደ ጥምቀት ሆኖላቸው እንደ መጠመቅ ሆኖላቸው እና ያቺን ወደ ዛች የዮርዳኖስ ባህር ሲገቡ ባህሩ ተከፈለ ከዚያ በኋላ ዝብት እስኪሻገር ድረስ ካህናቱ ቆሞ ነበር እዛና ከዚያ አብነት ጋር ኦሪትን መሰረት ያደረገ ሐዲስንም ደግሞ መክበብ ያደረገ የባዓል አከባበርን ያለን ማለት ነው እንዲሁም ዮሐንስ ጥምቀት አለች ሌላው ጥምቀት ከሶስት ቁጥር ምስጢር ጋር አያይዘን ስናነሳ የነበረው አንድ የጎደለን ምስጢር ምንድነው ብዙ ምስጢራት ቢኖሩ ማለት ነው የዮሐንስ ጥምቀት ሁለተኛ ነው አይሁድ እቃንም የሚያጠምቁበት ስርዓት ነበራቸው ይሄ ከርግሰት ለማንጻት ነው ርግሰት ለማንጻት ጥምቀት አለች የአይሁድ ጥምቀት ይባላል ሁለተኛው ደግሞ የዮሐንስ ጥምቀት ነው ይሄ ደግሞ የንስሐ ጥምቀት ይባላል የአይሁድ ጥምቀት አለ የመንጻት ጥምቀት ነው ሁለተኛ የዮሐንስ ጥምቀት አለች ያቺ ጥምቀት ደግሞ የንስሐ ጥምቀት ነው ሶስተኛ ደግሞ ጌታችን የተጠመቀው ጥምቀት ነው የተጠመቀውና ስርዓት የተሰራልን ማለት ነው ስለዚህ ጌታችን የተጠመቀው ሶስተኛው ጥምቀት ላይ ነው አንድ የአይሁድ ሁለተኛ የዮሐንስ ጌታችን ደግሞ ሶስተኛ ላይ ይሄን ስርዓት ሰርቷል የልጅነት ሀብት እናገኝበት ጸጋ እናገኝበት ማለት ነው ስለዚህ ዮሐንስ የዮርዳኖስ እስራኤላውያን ባህር ዮርዳኖስን በኢያሱ መሪነት ሲሻገሩ እዛ አድረው ካደሩ በኋላ በነጋታው ነው ባህር ዮርዳኖስን የቃል ኪዳኑን ታቦት በተሸከሙ ካህናት አማካኝነት የተከፈለላቸው የተሻገሩት ማለት ነው ስለዚህ ዛሬ ታቦታቱን ባሉበት አድሮ ሰው ሲመለስ እነሱንም በቦታ በልልታ ባህልልታ እንግዲህ እንደሚገባው ስርዓት ምን መልሳቸው ማለት ነው ኢያሱ ምሳሌነቱ ኢያሱ የጌታችን ምሳሌ ነው እስራኤላውያን የምእመናን ምሳሌ ናቸው ከዮርዳኖስ ባህር ደግሞ የጥምቀት ምሳሌ ነው ባህሩ ከተከፈለ በኋላ ያለው ከዮርዳኖስ ማዶ የሚገኘው ደግሞ ከነአን ገነት የገነት የመንግስተ እግዚአብሔር ምሳሌዎች ናቸው ማለት ነው እንግዲህ በጣም ይደንቀው አሁን ካህናት ታቦታቱን ወደ ባህረ ጥምቀት ሲወስዱ ምእመኑን አጅቦ ሲወስዱ እንግዲህም ካህናት ደግሞ ታቦታቱን አክብረው ሲመለሱ የካፊት ከቀኝ ከግራ ይሄ ኦሪትንም የኦሪትን መሰረት ያደረገ ሐዲስ ኪዳንን መከብ ያደረገ ነው እንዳልነው ቅድም እስራኤላውያን ያቺ የመጀመሪያ ጊዜ ያደረባት የድንኳን መቅደስ ስትተከል 20 ክንድ ነው 30 ክንድ ነው አጠቃላይ የደብተራ ኦሪት 20 ክንድ ቅድስት ነው 10 ክንድም ቅድስተ ቅዱሳናት ይሄ ቃል ኪዳኑ ታቦት ብቻ የሚቀመጥባት እና እግዚአብሔር በዚያ ላይ በደመና መልክ ክብሩን ይገልጣል ያቺ ደመና ናት ደመናው አስተነሳ ነው የሚነሱት እነሱ ስታርፍ ያርፋሉ እንጂ ደስ ብሏቸው ዛሬ እዚህ አካባቢ ደብሮናል ብዙም ስሜት አልተሰጠንም ስለዚህ እንነሳ ብለው በፈላጎታቸው የሚሰፍሩ የሚነሱ አይደሉም ደመናስ ካልተነሳ ድረስ እነሱም ይቀመጣሉ ለዛን 40 ዘመን የቆዩት በፈቃዳቸው ስለማይጓዙ ነው እግዚአብሔር ነበር ይመራቸው የነበረው እና እግዚአብሔር በዚያች የመጀመሪያ የድንኳን መቅደስ ሲያድር እስራኤላውያን በአራቱ ማይዘን ከበውት ያድሩ ነበር ሰፈር አለው ማንንም ከማንንም ሰፈር ጋር አይጋጭም እንዴ በሶስት 12ቱ ነገደ እስራኤል በአራቱ ማይዘን ከበው ታቦት የደብተራ ኦሪት ወይ ድንኳኗ የቃል ኪዳኑን ታቦት ያዘች ድንኳን መሐል ላይ ነው የምትሆን መሐል ላይ ትሆናለች በአራቱ ማይዘን ይከበባል ድንኳኑ ማለት ነው እና ዛሬም ታቦታቱ ወደ መጥማቃተ ወደ መጠመቂያ ባህር ወደ ጥምቀተ ባህር ሲወርዱ ከጥምቀተ ባህርም ሲመለሱ በአራቱ ማይዘን ምእመናን ይከቧቸዋል ከምእመናን ባሻገር ያንዳንዱ ምስጢር አሁን ለማንሳት አይመችም እንግዲህ ዛሬ የተሰፈረ ሰዓት ስላለን ማለት ነው ከተራ ብለንስ ይዘን ስንወጣ የሸኘን የዘመረ ስንወጣ በአራቱ ማይዘን ሰፈር አላቸው በዚያ ከባት ይቀመጣሉ ማለት ነው ዛሬ ከፊት ማን እንደሚሆን ከታቦታቱ ፊት ማን እንደሚሆን ከታቦታቱ ኋላ ከታቦታቱ ጎን ማን እንደሚሆን ስርዓተ ቤተ ክርስቲያን አለ እንጂ አሁን ለምሳሌ አለቆች የደብር አለቆች አስተዳዳሪዎችና ጳጳሳት ከታቦቱ ፊት መምጣት አይችሉ የሚሄዱት ከታቦቱ ለስርዓት ወጣ ገባ ሊሉ ይችላሉ ግን ቦታቸው ከኋላ ነው ስለዚህ ስርዓት ተሰርቷል እስራኤላውያን ሲሄዱ አንዱ ሰፈር የዳን ሰፈር ይያለ የይሁዳ ሰፈር መግባት አይችልም ማንንም ሰው በመስራቅ መንደራብ ልቀመጥ ማለት እንደማይችል ሁሉ ዛሬም ምእመናን ሲሸኙ ካይናትም ያችን ታቦተ ጽዮን ከበው ሲሄዱ እንደነበረ በዛ ጊዜ ዛሬም እንግዲህ ከከበረ መንበሩ ታቦቱ ተነስተው ሲሄድ ከኋላ አለቆች ጳጳሳት ይሆናሉ ከፊትና ከቀኝ ቀሳውስት ነው ጥላም ይዙት ለታቦቱ ከፊት ደግሞ መዘምራን አሉ ጽና ያዙ መስቀል ያዙ ካህናት ከታቦቱ ፊት ይሆናሉ ከነሱ ፊት ደግሞ ቃጭል ያዙ መስቀል ያዙ ጠላ ያዙ ዲያቆናት ደግሞ ከነሱ ፊት ይሆናሉ መዘምራን ደግሞ ከፊት ይሆኑ በዚህ መልክ ነው እንጂ ሁሉም ሰው በፈለገው ቦታ መሆን አይችልም ስርዓት አለ ሰው ያዘው ነው አያት ቅድሳት ከፊት ይሁን ከቀኙን ከኋላዩን ከግራ ይሁን እና የቤተክርስቲያን የክነት አገልግሎቱም ደግሞ ይሄን ቦታ የሚያሰጠው ነውና ዛሬ ምእመናን ከርቀት ስናይ
ሰዎች ታውታቱን ካይናቱ መጀመሪያ የሚከቡት ካይናት ናቸው ከካይናቱ ክብ ነው ደሞ ወተን ደሞ እኛ ምን ከቦ ይሄ በጣም በሚደንቅ ሁኔታ እስራኤላውያን ደርተራ ኦሪትን መጀመሪያ ካይናት ነው የሚከቡት ሌዋውያን ነው ዙሪያን የሚከቧት ከዚያ ከሌዋውያን ክበብ በኋላ ነው ሙሉ ህዝቡ ደሞ የሚከባት ያቺ ደርተራ ድንኳን መቅደስ ማለት ነው እንደዚሁም ምእመኑ ከመከባቸው በፊት ካይናት ይከቧታል አለቆች ጳጳሳት ከኋላ ከቀኝና ከግራ ካህናት አሉ ከፊት ደሞ ዲያቆናትና ካህናት አሉ መጀመሪያ ታቦቱ በካህን የሚከበበው ከዚያ በኋላ ነው ምእመኑ የሚከባው ይሄ ጥንት የነበረ የደብተራው እግዚአብሔር መጀመሪያ ያደረባት የድንኳን መቅደስ የነበረው ስርዓት የክብብ ስርዓትም የነበረ ነውና ምሳሌነቱ ከዛ የመጣ ነው እንጂ እንዲሁ ምንም መሰረት የሌለው ስር የሌለው ስርዓት አይደለም ስለዚህ በዚህ ሁኔታ ከተራን ከሰዓት ጀምሮ በዚህ መልክ እንግዲህ ከካህናት ክብብ በኋላ ምእመናን ይከባታል ከዚያ በኋላ እየተዘመረ ለለቱ የሚገባው ስርዓት የተደረገ ይሄዳሉ በዚያ ይታደራል እንግዲህ በዚያ ማደሩ ዳስ ጥሎ ድንኳን ተጥሎ ነው የሚታደረው እስራኤላውያን ታቦተ ጽዮን የቃል ኪዳን ታቦት ባለችበት ክብ ነው ዙሪያን ክብ ሰርተው ነው የሚያድሩትና እሷ ባለችበት ክብ ሰርተው ማደር የተለመደ ነው ስለዚህ በዚህ አግባብ እስራኤላውያን ከግብጽ ባርነት ከወጡ በኋላ በዚህ ስርዓት ሄዱ ነበር ያን ስርዓት መሰረት አድርጋ ቤተክርስቲያን ዛሬ ላለው የታቦታት ሽኝትና እነሱን አድርሰን እዛው አድረን አክብረን ደግሞ ይዘናቸው እንመለሳለን ማለት ነው ስለዚህ ይሄ ስርዓት ያለው ነው መሰረት ያለው ነው ማለት ነው ስለዚህ ከተራ ዋዜማው ነው ከተራ የሚባል ዋዜማው ነው ከተራ ያሰኘው ጥምቀተ ባህሩ 10 ለ11 ጥምቀቱ 11 ነው የሚከበረው ስለዚህ በዛ በ10 ትንንሽ ወንዝ ወራጆች አሉ እና ውሃቸው ትንንሽ ስለሆነ እነሱን አጣራቀሙ ለነገ ለማሳደር የመገደብ የመከተር የመከልከል ውሃው እንዲበዛና እንዲጣራቀም የማረግ አለ ከተማው ውስጥ ግን የሰው ሰራሽ ነው በየከተማው ማግኔት ስለማይቻል ማለት ነው ሰው ሰራሽ ውሃ የተከተረበት ይኖራል ስለዚህ ከተራ ማለት መከለል መገደብ ነው ምስጢርነቱ ምሳሌነቱ ደግሞ እንዲሁ የሆነ ሳይሆን መሰረቱ ኦሪትን መጽሐፍ ቅዱስን መሰረት አድርጎ መክብቡን ደግሞ አዲስ ኪዳን አድርጎ የሚከበር በዓል ነው ማለት ነው። ስለዚህ መጽሐፍ ቅዱስ የመሰረት ያለው ጥንት ያለው ስር ያለው ነው ለማለት ነው። ምሳሌነቱም በዚህ ነው። አንድም ዮሐንስ የንስሐ ጥምቀቱን ሲያጠምቅ ዮሐንስ የካህን ምሳሌ ነው። ታቦቱ ደግሞ የጌታችን ምሳሌ ነው። ታቦቱን የሚያከብረው ካህን ደግሞ ዮሐንስ ምሳሌ ነው። በዚያ ዘመን ዮሐንስ ሲያጠምቅ በጣም ዘመኑ ጌታችን ሲጠመቅ ዘመኑ በጣም የብርድ የዘናብና የበረዶ ወቅት ስለነበረ ህዝቡ መጥቶ ያለ መጠለያ መቀመጥ ስለማይችል በዮሐንስ በሚያጠምቅበት ዙሪያ ሁሉ ዳስ ድንኳን እየጣሉ ይሰፍሩ ነበር። ስለዚህ ያ አብነት ተደርጎ ዛሬ ታቦታቱ ባሉበት የጥምቀተ ባህር ምእመናን ዳስ ጥለው ድንኳን ጥለው እዚያው ያድራሉ ማለት ነው። በነጋታው ደግሞ የሚፈጸም ስርዓት አለ ይፈጸማል። ስለዚህ ከተራ ያሰኘው ይሄ ነው ከሰዓት በኋላ ነው የሚከበረው ማለት ነው። በተለያየ ዘመን የተነሱ ነገስታት እንግዲህ አሁን የምናየው ስርዓት እንዲኖር አድርገዋል ማለት ነው። ጋድ ማለት ያው እንግዲህ ግልጥ ማለት ነው ይፋ ማለት ነው። ግልጥ ይፋ ያሰኘው እንግዲህ ነገ ምናከብረው ወይ ደግሞ በ11 ምናከብረው ጥምቀት ነገረ ስላሴ የተገለጠበትም ስለሆነ አንድም ጋድ ይባላል። እንግዲህ ዘመኑም ደግሞ የመገለጥ ነው። ጌታችን ተወልዷል የማይታይ ታይቷል የማይታወቅ ታውቋል። ስለዚህ የመገለጥ ዘመን ነው። ዘመኑም ዘመን አስተርእዮ ይባላል ማለት ነው። ስለዚህ ጥምቀት ዘመን አስተርእዮነቱን ጥምቀት በዓል እንዴት እናክብረው የሚለው ጉዳይ ላይ ምናነሳው ይሆናል። አሁን የጋሃዱን ነገር እናንሳ። እንግዲህ ጋሃድ ወይ ደግሞ ጋድ ይባላል ምትክ ማለት ነው። ዋና ዓላማው ሮብ ቢውል ወይ አርብ ቢውል የጾመ ድህነት ሁለቱም ሮብና አርብ አንድ ላይ ጾመ ድህነት ይባላሉ። ከሰባቱ የቤተክርስቲያን የአዋጅ አጽዋማት አንዱ ነው። ሮብ አርብ አንድ ነው የሚቆጠሩ ጾመ ጋድ ይባላል ጾመ ድህነት ይባላሉ። ይቅርታ ጾመ ድህነት የሚባሉት ሮብና አርብ እነዚህ ሮብ ቢውሉ አርብ ቢውሉ በእነዚህ በጥምቀት በጾመ ድህነት ቢውል ሮብ ቢውል አርብ ቢውል ይበላበታል። ከጥሉላት ምግብ ማንከለከለም ምግብ ማይከለከለም ሰው ሲበላ ሲጠጣ ሲደሰት እንደባልነቱ ያከብራል ማለት ነው። ስለዚህ በእሮብ ከዋለ እሮብን ምን ጾም የነበር ነው በጥምቀት ሳስለምን በላ በጥምቀት ባል ምክንያት ዋዜማው ማክሰኞ እንዲጾም ስርዓት ተሰራ። አርብ ቢውል አርብን እንበላበትና ዋዜማውን ሐሙስን ጾምበታል። ስርዓቱ የተሰራው ለምትክነት ነው። ምትክነት ዓላማው ይሄ ነው። አንድም ሐዘን የሌለበት ደስታ የለም ስትል ነው ቤተክርስቲያን። የአንድ ቀን እንኳን ጾም አለ። ብዙ ሰው አንድ ቀን ስለሆነ አዋጅነቱን እንግዲህ ቸለልል ይችላል ከመመና ነው ግን ማለት ነው። የአንድ ቀን ብትሆነ የአዋጅ ጾም ውስጥ መትካተት ነው ከሰባቱ ማለት ነው። ቤተክርስቲያን የአንድ ቀን እንኳን ጾም ትሰጣለች። ሐዘን የሌለበት ደስታ የለም። ቤተክርስቲያን በዓል ካከበረን በኋላ መታዘው ጾም የለም አይደል? በዓልን አክብራችኋል አሁን ተደስታችኋል ጾሙ አትልም። ከደስታ በኋላ ሐዘን የለም ቤተክርስቲያን ውስጥ። ስለዚህ ሰው መንግስተ ሰማያት ከገባ በኋላ ከገቡ መውጣት ካገኙ ማጣት የሚባለው ለዛ ነው። መንግስተ ሰማያት የገባ ሰው አይወጣም፣ ግን የተገባ ሰው ወደ ሲኦል አይወጣም። ለዛ ነው ከደስታ በኋላ ሐዘን የለም ገነትና መንግስተ ሰማያት። ስለዚህ ቤተክርስቲያን ከጾም በኋላ ነው ከሐዘን በኋላ ነው ደስታን የምታውጀው እንጂ ከተደሰተን በኋላ ሐዘንን አታውጅም። ለዚህ ነው በዓልን በዓል ጾመን አይቀድም፣ በዓል ካከበረን በኋላ አንጾምም። ስለዚህ ቤተክርስቲያን የአንድን ቀን እንኳን የሐዘን ጊዜ እንድናሳልፍ ታደርጋለች። ከተራ የጾም ጊዜ ነው። ጾም ሲሆን በሐዘን
በንሳ ምን ውልበት ጊዜ ነውና ሰው ለመደሰት በቤተ ክርስቲያን በበዓል ለመደሰት ቢያንስ ቀድሞ ማዘን አለበትና ሀዘን የሌለበት ደስታ የለም። በብዙ ጭንቅ በብዙ መከራ መንግስተ ሰማያት ኖርሳለን ማለት ከሀዘን ከጭንቅ በኋላ ነው ደስታ የሚገኘው ነውና ሰው በጾም ጊዜ ያዝናል ንሳ ይገባል ይጸጸታል በነጋታ ደግሞ በዓል ነው በዓልነቱ ደግሞ ሰው የተደሰተ ተፍሲት በተፍሲት በሐሴት በዓል ለበዓሉ የሚገባው ነገር ያረጋል ማለት ነው። ስለዚህ ሀዘን ይቀድማል ከዛ ደግሞ ደስታ ይከተላል። ይሄ የህይወታችን መር ቢሆን መሰረታዊ ነገር ይሆናል አሁን ባለን መንፈሳዊት ማለት ነው። እንግዲህ ከጾመ ጋሃድነቱ በመትክነቱ ነበር ስላት የተሰራው ነገር ግን ሰኞ ከዋለ ማክሰኞ ቢውል ሰኞለት መቼም ጾም ስላልሆነ ማክሰኞ ሰኞ ይበላ እንዳይባል አላማው ምትክነት ቢሆንም ግን አባቶች ላልደረሱበት ዘመን እንኳን እነሱ ለማይደርሱበት ዘመን እንኳን ስራት ይሰሩ ነበርና ነገ ከነጉዳት ትብልዱ ሮብ ኳላ ሐሙስ ማክሰኞ ይጾማል አረብ ኳላ ሐሙስ ይጾማል ሰኞ ማክሰኞ ኳላ ለምን እንጾማለን ብሎ ትብልዱ የሆነ ቀን ክፍተት እንዳይፈጠር አባቶች ስራ ሰርተውለታል። ስለዚህ ምትክነቱ እንዳለ ሆኖ ማክሰኞም ቢውል ምትክነት ባይኖረውም ግን ጾሙ ጾም ሆኖ ሰኞ ይጾማል ማለት ነው። አባቶች ገባውጣ ያለ ስርዓት ነገ ላይ ስለሚበላሽ ጽኑ ስርዓት ለመስራት በዚህ መልክ ጾመ ጋሃደን አድርገውታል። ሰኞ ቢውል ሰንበታትን ጥሉላት ምግብ አንመገብባቸው እነስጋ እነቅቤ እነወተትን ጥሉላት የሚባሉ ምግቦችን አንመገብም ከህል ግን አንከለከልም። ቅዳሴ ከቅዳሴ በኋላ ሰው ምግብ መብላት አለበት እንጂ ቅዳሴ ቅዳሜ 6 ሰዓት አለ እሁድ 3 ሰዓት አለ አንድ ላይ 9 ሰዓት ይመጣል የሚሉ ትምህርቶች አሉ አንዳንድ። ነገር ግን ሰኞ ከሆነ ሰው ከጥሉላት ምግብ ተከልክሎ ያን የበላ ምግቡን የበላ ከጥሉላት ምግብ ተከልክሎ እንዲውል ስርዓተ ቤተክርስቲያን ተሰርቷልና ጾመ ጋሃድ አካባቢ ያለው መሰረታዊ ጉዳይ ሄ ነው። ከከተራም ጋር ተያዘ መሰረታዊ ጉዳይ ሄ ነው። እንግዲህ ጥምቀት ነው እንግዲህ ዋናው በዓሉ። ስለዚህ ጥምቀቱ እንዴት እናክብር የሚል 2.3 ነጥብ እናንሳና ትምህርታችንን እንጠቅልል። እንግዲህ በዓሉ የሚመለከተውን ነገር ሊደረግለት ይገባል። አንደኛ የዕዳ ደብዳቤያችን ጌታችን ዲያብሎስ አዳምና ሔዋንን የዕዳ ፊርማ አስፈርሟቸው ነበረ። ለዚህ ነው አፈበረከት ቅዱስ ኤፍሬም ሰኞ ውዳሴ ማርያም ላይ ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን የሔዋንንና የአዳምን የዕዳ ደብዳቤ መጽሐፋቸውን ቀደደላቸው። ስለዚህ ጥምቀትን የምናከብረው የምናስበው እያከበርን እያሰብን የምናከብረው አንዱ ጉዳይ የዕዳ ደብዳቤያችን የተቀደደበት በዓል እንደሆነ እያሰብን ነው ማለት ነው። ስለዚህ የዕዳ ደብዳቤያችን እንደተቀደደ በምናስብበት በዚያ ቀን ደግሞ ብዙዎቻችን ሌላ የዕዳ ደብዳቤ ከዲያብሎስ ጋር የምንዋዋል ብዙ ሰዎች አለ። ጥምቀትን አስመልክቶ ዝሙት በመፈጸም በዘፈን በስካር በጠብ በብዙ የሚታዩት እነዚህ ናቸው። ጠብ አለ፣ ዝሙት አለ፣ ስካር አለ፣ ዘፈን አለና ሌላ የዕዳ ደብዳቤ ነውና ከበዓሉ ጋር ፍጹም ይቃረናል። አንድም የድህነትን ስራ ማቃለል ነው። ስለዚህ በጥምቀት ጊዜ የዕዳ ደብዳቤያችን የተቀደደበት ነውና የዕዳ ደብዳቤያችን የተቀደደበት ዕለትን እያሰብን እያከበርን ሌላ የዕዳ ደብዳቤ ከዲያብሎስ ጋር መዋዋል መፈራረም የድህነት ስራው እንደማቃለል ንስንስ ማድረግ ነውና ይህ ስርዓተ ቤተክርስቲያን ስላልሆነ ቢያንስ በዚያ ጊዜ ሌላ የዕዳ ደብዳቤ ላለመፈራረም ከዲያብሎስ ጋር በጽድቅ ስራ ብንመላለስበት መልካም ነው። ሌላው ዘመኑ አስተርእዮ ነው። ዘመኑ አስተርእዮ ይባላል። አስተርእዮ የመገለጥ መታየት ማለት ነው። መገለጡ መታየቱ ለሰው አይደለም። ብዙዎች መገለጥ መታየት ለእነሱ ይመስላቸውና ብዙ ህብር ያለው ጌጠኛ ልብስ እናደርጋለን፣ አይን የሚበዘብዝ ነጭ ልብስ የሚያደርግ ይኖራል፣ የሚለበስ ነገር ይለበሳል። ቤተክርስቲያን እንኳን ያሏትን ነዋያት የከበሩ እቃዎችን ይዛ ትወጣለች ማለት ነው። ነገር ግን ህብር፣ ቀለሙ፣ ውበቱ ሁሉ ክርስቶስን የሚያሳይ የሚገልጥ መሆን አለበት። አስተርእዮ የተባለው ለሰው አይደለም። መገለጥ መታየት ሲባል ሰዎች ራሳቸውን የሚገልጡበት የሚታዩበት አይደለምና ጌታችን መድኃኒታችን ኢየሱስ ክርስቶስ ነገረ ስላሴ መገለጡ ከአምላክ ጋር የተያያዘ ነው። ስለዚህ አምላክ በሚገለጥበት ጌታችን መድኃኒታችን ኢየሱስ ክርስቶስ በሚገለጥበት በዓል ላይ ራስን መግለጥ በልብስ ጌጠኛ በሆኑ ልብሶች ሰናፊል እያረጉ መስቀል እያረጉ ነጠላ እያረጉ ይሄ ሁሉ ሊደረግ ይገባል። ግን በነገሮች ሁሉ በልብሶቻችን ሁሉ በስርዓቶቻችን ሊገለጥ ሊታይ የሚገባው እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ነውና እርሱ በሚገለጥበት በዓል ላይ እኛ ራሳችንን መግለጥ በጣም ፍጹም ነውር የሆነ ጉዳይ ነውና አሁንም ስርዓተ ቤተክርስቲያን ስላልሆነ እነዚህን ነገሮች እየቀነስን ነገሮች ሁላ እግዚአብሔር እንዲከብሩበት የበዓል ዝግጅታችን የበዓል አከባበራችንም ደግሞ ዋጋ የምናገኝበት ዋጋችንንም ደግሞ እስከ ፍጻሜ ዘመን አቆይተን ደግሞ ዋጋ የምንቀበልበት የእግዚአብሔርን መንግስት የምንወርስበት ያደርግልን ማለት ነው። የሰማነውን በልቡናችን ያሳድርብን። እንግዲህ የተወሰነ ደቂቃ ስላለ መሰረታዊ ትምህርቱን ሰጥቶ የበዛውን የሰፋውን ነገር በመደበኛ ትምህርቶች እንድንከታተል ነው። የሰማነውን በልቡናችን ያሳድርብን። ነፍስ አወቁ ከፈጣሪ ታረቁ ሕገ እግዚአብሔርን ጠበቁ ብሎ ዲያብሎስ ከሚያመጣብን ልዩ ልዩ ፈተና የማይለወጥ ጠባቂ እግዚአብሔር ሁላችን ይጠብቀን። ከይብሰት ኃጢአት ወደ ልምላሜ ንስሐ፣ ከልምላሜ ንስሐ ወደ ጽጌ ትሩፋት፣ ከጽጌ ትሩፋት ወደ ፍሬ ክብር የምንሻገርበት ያድርግልን። በዓሉን እግዚአብሔር አምላክ የሰላም የፍቅር የአንድነት እርሱን ደስ የምናሰኝበት ያድርግልን። ይቆየን። ስብሐት ለእግዚአብሔር።
سنكون